እንኳን እንዳፈን አመስከም ግን እንዴ ልጅ ገረመኝ። አይወት አይቶኮ እንደዚህ ማስመሰል ለመለበት ውሸት ከዚህ ትምህርቱ ነገር እንደዋሻ ነገር የሚያስታውቅበት ማለት ነው። እና የውሸት ሶስት ነገር ነው የኔ ውቴኔ ቆንጆ እና ቪዲዮኒ እና ላይክ ነገር ነው። በጣም የሚያወሩት ማለት በጣም ያስጠላል። ለሰው ልጅ እንዴት ይሄናል? የወረደ እንትን ያወራል። እንዴት የወረደ ቆሻሻ ነገር ያወራል። ልጁ እንዲጠላ እንዴት ያደርጋል? በድራማ መልክ ነው የሰርተሽ ነኝ። ምን ማለት ነው? በድራማ መልክ ሰርተሽ ነኝ ራስሽን ውነሽ ነኝ ማለት ማበረታታት ነው። በድራማ መልክ ነኝ ብሎ እሷ ፍቅር ተብዬዋም ግሩፕ ውስጥ አለች በግሩፕ ውስጥ ማለት ነው። እንዴት በእሷ ላይ እየተጫወተው ድራማ ጓደኞቿ ጋር ትስራ ብዙ ህዝቦቻችን ራሳቸውን እያጠፉ እና ሰሞኑን ብዙ ሴቶች ራሳቸውን እያጠፉ ነው። ወንድ በላይነሽ አንዴ አቁም። ፍቅርን እየመከሯት ነው እንዴት በጓደኞቹ አስመስላ ድራማ እንድትሰራ። ማዚ ሁላችሁም እንድታውቁልን ዩቱበሮች ድራማ ስሪ እያሏት ነው። ድራማ ስሪ በአብርሽ ላይ ድራማ ስሪ ከጓደኞች ጋራ ከዛ ከፉዋድ ጋራ ሆነች ድራማ ስሪ እያሏት ነው። እየመከሯት ነው። ለምንድን ነው ግን ደግሞ ምርጥ ምርጥ ልጆች አሉ የፍቅር ጓደኞች ማለት ነው ቀልድ የሚችሉ እና እንደዚህ አይነት ነገር በጓደኛ መካከል ያለውን ነገር ድራማ አድርጋ ብታቀርቡ በጣም ደስ ይላል። የእሱን ስም ሳጠራ ትስራ በእውነት ይታይላታል። እነሱም ደግሞ ጥቅም ያገኛሉ፣ ሰውም ደግሞ ይማርበታል። ወይኔ ይላችኋሉ። ያው እንግዲህ ለያይቺ ምንትን ብያ ልክ ይላችኋሉ። አቀራባችሁ አሽከርክሩት። የእውነቴን ይዋረድ የሆነ አንድ ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የሆነ ለመናገር እኔ አላቅምና ለሰው ክፉ ሚያስብ ለሰው መጥፎ ሚያስብ በኋላ እነሱም የሚወድቁበት መጥፎ ሊሆን ይችላል። ገባችሁ አይደለ? እዚህ ጋ እኔ ፍቅር ገባችሁ አይደለ? ፍቅር በቃ አልወደደችም።
ተወች አይደል? የበፊቱ ላይዋ አለቀ አከተመ ገባቸው አይደል? አብርሻውን የራሱ ህይወት እየኖረ ነው። ከእናቱ ጋር አስተዋወቀ የፈለ ነገር አወሩ አላወሩ እናንተ አሁን እዚህ ውስጥ ምን አገባችሁ? እስቲ ነገሩኝ እስቲ። አሁን የፍቅር ደጋፊ ነኝ የምትሉ አብርሽን የምትተቹ አብርሽን የምትሳደቡ ማለት ነው። ቆይ ሩታስ ምን አረጋጫችሁ? ማለት እዚህ ጋር አፈቀረች። እናንተም እኮ ሴት ናችሁ አይደል እንዴ? ነገ ማለት ታቃላችሁ። ፍቅር አይነ ወር ነው ምናምን የምትሉ ነገር አለና ነውም ደሞ። ስለዚህ ሩታ አፈቀረች፣ አብርሽ ጋር መጣች፣ ተቀበላት፣ እግዚአብሔር ይመስገን። ቆይ አሁን ምን አርጉ ነው የምትሉት? ቆይ እስቲ ምን ያርጉ? እሺ አሁን ማለት አብርሽ ምን ያርጋት? ፍቅርን ምን ያርጋት? ስንት እንኳን አብርሽ አይደለም እንኳን አብርሽ ዩቲዩበሩ አይደለም ማለት ነው። ስንት አርቲስት፣ ስንት ባለ ስልጣን፣ ስንት ሰው አለኮ የበፊት ላይቡን ይበቃል። ሌላ ላይቭ ይዛል፣ ሌላ ህይወት ይጀምራል። ቆይ ምን አርጉ እስቲ ንገሩኝማ፣ ምን ያርጓችሁ? ቆይ አይደለም ሩታን ለምን ተቀበላት? ለምን አብረው ይኖራሉ? ለምን ይደሰታሉ? ለምን ሩታን ከእናቱ ጋር አስተዋወቀች ነው? አልገባኝም፣ እስቲ ያሰረዱኝ። ቆይ ምንድን ነው የምትሉት? ወይስ አብርሽ እንደዛው እንደተበሳቀለ እንደዛው እንደዛ ጠቁሮ እንደዛ ሜዳ ላይ እንዲቀር ነው የምትፈልጉት? አሁን ለምን ተለወጠ? ለምን ታዋቂ ሆነ? ለምን ህዝብ ይወዱታል? ለምን ቲቪ ላይ ቀረበ? ለምን እኛ እንደፈለግነው ወድቆ አልቀራም? ለምን አመድ መስሎ እንደዛው አልቀራም? ለምን አሁን ይለወጣል? ለምን ይታጠባል? ለምን ቆንጆ ይሆናል? ለምን ልብስ ይለብሳል? ነው ሶ እናቃለን። ሲጀመር እናቃለን መልካችን ነገ እንደሚረግፍ ሁሉም ነገር እንደሚጠፋ እናቃለን። ነገር ግን አሁን ባሉበት ጊዜ ይኑሩበት፣ ይደሰቱ፣ ላይፋቸውን ይኑሩ። በቃ ሲጀመር ማንም ሰው እዚህ ዓለም ላይ አይኖርም እኮ ሀጅ እንደሆነን እናቃለን። እድሜያችን ትንሽ እንደሆነን እናቃለን። እናንተ አታስተምሩም። ስለዚህ ይኑሩበት። እስከዛ ድረስ ግን ወጣት ናቸው፣ ልጅ ናቸው። ይኑሩበት፣ ይደሰቱበት። እንዴ ቆይ እናንተ ምናችሁ ተነካ? በቃ ሲጀመር ከፍቅር ጋር የእውነት ፍቅረኛሞች አልነበሩም። ልንገራችሁ፣ እኔ አብርሽና ፍቅር የእውነት ፍቅረኛሞች አልነበሩም። ሶ በቃ ከተመ። አሁን እናንተ የእውነት ፍቅረኛሞች ነበረ። ሶ ምን ያርግሽ? እናንተ እንዳላችሁ ከሆነ የእውነት ፍቅረኛሞችም ሆኑ አብረው ቪዲዮ ሰሩ። በቃ እንኳን አይደለም ገባችሁ አይደለ? እንኳን ፍቅር አልፈልግህም፣ ቤተሰቦቼ አልፈቀዱም፣ ስለዚህ ከአንተ ጋር መኖር አልፈልግም፣ ከዚህ በኋላ የኔና ያንተ ላይቭ የኔና ያንተ ፍቅር ጊዜ እዚህ ላይ ያበቃል ብላ የተለያየችው ልጅ አይደለችም? አብርሽ ራሱ አልፈልግሽም፣ ፍቅር ከዚህ በኋላ ከአንቺ ጋር መኖር አልፈልግም፣ ከአንቺ ጋር የነበረኝ ፍቅር ከአንቺ ጋር የነበረኝ ጊዜ ከዚህ በኋላ ያበቃል ቢል መብቱ ነው እኮ መብቱ ነው። ምክንያቱም በሱ አልተጀመረም። ማንም ሰው እንኳን ፍቅረኛሞች አይደለም ተጋብቶ 10 ልጅ 20 ልጅም ወልዶ ይለያያሉ። ሶ አሁን ቆይ ምን አሁን እኮ አብርሽ እኮ የሆነ ያጠፋ ነገር ቢኖር እሺ፣ ማለት አሁን ሰዓት ፍቅርን ቢሰድባት ፍቅርን ቢያቆሽሻት ቢሆን እሺ፣ ግን የፍቅርን ስም አላነሳ፣ ፍቅርን አልተሳደባት፣ ፍቅርን ምንም ነገር የሆነ በቃ መጥፎ ቃል አልተናገረ። በአሁኑ ሰዓት የራሳቸውን ላይፍ እየኖሩ ነው፣ የራሳቸው ቪዲዮ ነው የሚለቁት፣ እሷን የሚነካ ነገር አልለቀቁ። ቆይ ምን አርጉ ነው የምትሉስ? ለምንድን ነው ልጆቹ የማይኖሩበት? እኔ ያልገባኝ ይህንን ነው። እሱንስ በየቀኑ የምትሳደቡት ቆይ ምን አርግ? ኧረ ይበቃል፣ በቃ ይበቃል። በጣም ያስጠላል። ማርም እኮ ሲበዛ ይመራል እኮ ገባችሁ አይደለም? ማርም በጣም ጣፋጩ ስትበሉ ይመራል። ስለዚህ ይበቃችኋል። በየቀኑ እሱን ስጋ አትብሉ። ለነገሩ የሰው አይን ራሱ እኮ መጥፎ ነው። ለነገሩ እኛ ሀገር የሀበሻ አይን እኮ መጥፎ ነው። ልጁን የሆነ ነገር ቢሆን ማለት ነው እዚህ ውስጥ የሆነ ማስተላለፍ የምፈልገው ነገር ማለት ነው ከዚህ በኋላ አብርሽን የሆነ ነገር የውሸት ቪዲዮ ሶ ማንኛውም ቻናል ላይ ዩቱብ ላይም ሆነ ቲክቶክ ላይ አብርሽ እንደዚህ አድርጓል፣ ፍቅርን እንደዚህ አድርጓል፣ አብርሽ እኮ እንደዚህ ነበረ በፊት እንደዚህ ነበረ ተብሎ ማንም ነገር ቢወጣ
ድራማ እንደሆነ ማወቅ አለባችሁ። ምክንያቱም የሆነ እንደዚህ አርገን እንልቀቅ ይያሉ ስለሆነ ማለት ነው። ስለዚህ አብርሽ ሰውን ሰው መጥፎ ነገር ለሱ ቢያስብ አንድ ሰው እኮ ከእግዚአብሔር ጋር ከሆነ አምላኩ ከጎን ከሆነ ማለት ነው ምንም አይሆንም ምንም ማለት ነው። እናንተ አብርሽን አታውቁ። ምክንያቱም ለማታውቁ ሰው እኮ እንዴት ታወራላችሁ? ለማታውቁ አታውቁ። የሱን ቪዲዮ ማየት ብቻ አይደለም እናንተ በቂ አይደለም። የሱን ቪዲዮ ከመጀመሪያ ጀምሮ መከታተል አይደለም እሱን ማወቅ፣ ግን እሱን ቀርባችሁ አታውቁ። የሱን ልብ አታውቁ። እሱ ምን እንደሚሰራ አታውቁ። እንደሱ አይነት መልካም ልጅ የለም። አብርሽ ማለት እናንተ እንኳን ጥፋት አጥፍታችሁ እናንተ እንኳን ብትሰድቡት እናንተ እንኳን መጥፎ ቃላት አለ ይቅር እንኳን ማይባል ነገር እንኳን ብታደርጉ ይቅር የሚል ልጅ ነው። መልካም ልብ ያለው ልጅ ነው። ስለዚህ እሱን ተፋቱት። እና ውድ ቤተሰቦች ታውቃለ ያው እናውቃለን አብርሽን እንደምትወዱ እንደምታከብሩም እናውቃለን። እኔ ስላልኩኝ አይደለም። ነገር ግን ስለሱ መጥፎ ነገር ምናምን የሚተላለፍ ነገር እንዳለ የሆነ የድራማ ነክ ነገር ድራማ እንደሆነ ማወቅ አለባችሁና አብርሽ ይህን ነገር እንደማያረግ ታውቃላችሁ። ስለዚህ ማን ማለት ለምን አስር ሴት አትመጡም? አስር ሴት ለምን አስር አይደለም ለምን መቶ አቶ ነው? ከአብርሽ ጋር ፍቅረኛሞች ነበርን፣ አብርሽ እንደዚህ ሆኗል፣ እንደዚህ ነበረ፣ ከኔ ጋር እንደዚህ ነበረ፣ አብሬው ከሱ ጋር ብዙ ነገር አሳልፍ ያለው ፍቅረኛ የነበረ ትቶኛል፣ እንደዚህ አድርጎኛል፣ አጭበረብሮኛል ብትሉ ራሱ ማለት ነው አንሰማችሁም። ለምን መሰላችሁ? ያለፈ ታሪክ ያለፈ ነው። ምክንያቱም በሱ አልተጀመረም። ከኢትዮጵያ ወይም ደግሞ ከዓለም አንደኛ ወንድ አብርሽ አይደለም ያደረገው ይህንን ነገር። ብዙ ሰው እንኳን በፍቅረኛሞች አይደለም ሚስት ልጅ ስንት ልጅ ወልዶ እንኳን የተለያዩ የበፊት ላይ ባለ ታሪክ የሚቀር ነገር ነው። ስለዚህ ያለ ነገር ስለሆነ አዲስ ነገር አይደለም። ኢትዮጵያ ያልተለመደ አይደለም የምታመጡት። ገባችሁ አይደለ? ስለዚህ ማወቅ አለባችሁ ይህንን ማለት ነው። በተረፈ ውድ ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። ለቤት አዲስ ሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ ላይክ ማድረጋችሁንም እንዳትረሱ። በአዲስ ቪዲዮ እስከምንገናኝ ባይ ባይ።